ሰላም ተናስተልኝ ውድ ተመልካቾቻችን ዜና እናቀርባለን። በጋንታ አፈሹም ወረዳ በብዘት ከተማ የሚገኙ ነዋሪዎች በውሃ እጥረት ምክንያት በመስቀያት ላይ መሆናቸውን ገለጹ። በመረጃው መሰረት በትግራይ ክልል ስራቃው ዞን ጋንታ አፈሹም ወረዳ የብዘት ከተማ ነዋሪዎች በአካባቢያቸው ያጋጠማቸውን የውሃ እጥረት መንግስት እንዲያቃልላቸው በተደጋጋሚ ጥያቄዎች ቢያቀርቡም እንኳን ጥያቄውን ሰምቶ አውንታው ምላሽ የሚሰጥ አካል በማጣታቸውና በዚህ ሳቢያም በቆሻሻና በተበከለ ውሃ በመጠቀም ላይ ስለሚገኙ በተላላፊ ህመም በመስቀያት ላይ መሆናቸውን የተገኘውን መረጃ አስረድተዋል። በከተማ የሚጠጣ የውሃ እጥረት ከተከሰተ አመታት ማስቆጠሩንና መንግስት ለጋጠመው ችግር መፍትሄ እንዲያበጅለት ህብረተሰቡ በተደጋጋሚ ጥያቄ ቢያቀርብም እስካሁን ምላሽ የሚሰጥ አካል እንዳላገኙና የህወሓት አድካድሮችን በአካባቢው ንጹህ ውሃ የሚጠጣ ለማቅረብ ጥረት እያደረግን ነው ከሚሉን ብዙ አመታት ቢያስቆጥሩም እስካሁን ድረስ ግን ከቃል አልፈው ጥያቄውን ተግባራዊ ሊያደርጉት አልቻሉም በማለት በመረት ገልጸዋል። በዚህ ሳምንት በርከት ያለ የጎንደር ዩኒቨርሲቲ ህክምና ተማሪዎች ዲፓርትመንት ይቀየርልን ብለው ጥያቄ ስላቀረቡ ብቻ በጸጥታ ኃይሎች ታፍነው ወደ አልታወቀ ስፍራ መወሰዳቸውን ታወቀ። በመረጃው መሰረት የጎንደር ዩኒቨርሲቲ ህክምና ዲፓርትመንት ተማሪዎች ስራ የማግኘት እድላችን በመመናመኑ ምክንያት ሌላ ዲፓርትመንት ይቀየርልን ስላሉ ብቻ የአስቸኳይ የጊዜ አዋጅ መምሪያ ጥሳችኋል በሚል ሰንካላ ምክንያት በህዳር 19 ቀን 2009 ዓ.ም አንድ ሞት ሁለት ተማሪዎች በፌደራል ፖሊስ ታፍነው ወደ አልታወቀ ስፍራ እንደተወሰዱና እስካሁን ሜት እንደገቡ አልታወቀም በማለት ከተማሪዎቹ በአማርኛ ለሚስራጨው የሬዲዮ አሜሪካ ከሰጡት ቃል ለማወቅ ተችሏል። የጎንደር ዩኒቨርሲቲ አስተዳዳሪ በበኩላቸው የተማሪዎቹ ተገን ከመሆንና ጥያቄዎቻቸውን ሰምተው ተገቢውን ምላሽ ከመስጠት ፋንታ ከስራ ጸጥታ ኃይሎች በመተባበር ተማሪዎችን በኃይል አፍነው እንዲወስዱ አድርገዋል ያሉት ተማሪዎቹ በዚህ የተነሳ ደግሞ በጎንደር ከተማ በተለይ ደግሞ በጎንደር ዩኒቨርሲቲ ከፍተኛ ውጥረት ነግሷል በማለት ተማሪዎቹ ጨምረው ገልጿል። በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ተገቢውን አገልግሎት ሊሰጥ በማይችልበት ደረጃ መድረሱ ታወቀ። በመረጃው መሰረት በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የሚያርፉበትና የሚበርበትን በክልሉ ኤርፖርቶች የዱር እንስሳትና አዋፍ በብዛት በመኖራቸው አውሮፕላኖቹ በሚንቀሳቀሱበት ላይ ጉዳት በማድረስ የአደጋ ስጋት እንደሆነና ይህም የተገለጸው ህዳር 16 ቀን 2009 ዓ.ም የድርጅት ሰራተኛ በሃርመኒ ሆቴል ባዘጋጀው የምክክር መድረክ ሲሆን በተለይ ደግሞ ትልቅ የትራፊክ ፍሰት በሚኖርበት ጊዜ ፈታኝ የሆኑ ድርጊቶችን እንደሚያጋጥሙና በተለይ ደግሞ በቦታው አዳዲስ ፓይለቶችን ለማሰልጠን በሚፈልግበት ጊዜ አስቸጋሪ የሆነ መምጣቱ አስረድተዋል። በተጨማሪ በሌሎች የሀገራችን ስፍራዎች ያሉት ኤርፖርቶች የቦታ ጥበት ስላላቸው አውሮፕላኖቹ ተገቢውን ስራ ለመስራት በመተጓጎል ላይ መሆናቸውን እና መንግስት ደግሞ ችግሩን አይቶ መፍትሄ ሊያበጅለት እንዳልቻለ መረጃው ጨምሮ አስረድተዋል። በአማራና በትግራይ ክልሎች የወሰንና የማንነት ጥያቄ ምላሽ አለማግኘቱ ዳግም ጥያቄ እያስነሳ መሆኑን ተገለጸ። በመረጃው መሰረት የአማራና የትግራይ ክልሎች የጋራ አዋሳኝ ስፍራዎች የመከለልና የማንነትን ጉዳይ የመጨረሻ እልባት ባለማግኘቱ አሁንም ጥያቄ እያስነሳ መሆኑን እና የአማራ ክልል መንግስት የችግሩን መንስኤ በተመለከተ ግምገማ ተካሂዶ ሁለቱ ክልሎች የጋራ መግባባት አለመድረሳቸውን ገልጸዋል። መረጃው ጨምሮ ከሁለቱም ምክር ቤት አባላት ተነስተው ከነበሩ ጥያቄዎች ውስጥ የልማት፣ የፖለቲካ፣ የአካባቢውን ጸጥታና የደህንነትን የተመለከተ መፍትሄ የሚሹ ጉዳዮች እንደሚገኙበትና አስተያየት ሰጪዎችም ቀጥለው የድንበር ጉዳይ በተመለከተ ክልሉ ለሚዲያ ግብአት እንዲሆን ሲናገረውና ቃል ሲገባ ከሚደመጠው በተጨማሪ ተግባራዊ ሆኖ መሬት ላይ አለመታየቱንና ሌሎችም ያልተፈቱ ጉዳዮች እንዳሉ ታውቋል። በመጨረሻ ስርዓቱ በሁለቱም ክልል ህዝቦች ተነስተው ግጭት ለፖለቲካ መጠቀሚያ ከመሆን ያለፈ ፋይዳ እንዳልተገኘለትና ህብረተሰቡንም መሬት ተነጥቆ ሄደ በማለት እንዲነሳሳና እንዲደናገር በማድረግ ላይ መሆናቸውን ተገለጸ። ዜናው እዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።